بسم الله الرحمن الرحيم الحمد لله الذي جعل القرآن لسانا عربيا وجعل اللغة العربية لفهم القرآن والسنة مفتاحا وبيانا والصلاة والسلام على سيدنا محمد أفصح الناس لسانا وعلى آله وصحبه الطيبين ومن تبعهم بإحسان إلى يوم الدين أما بعد السلام عليكم ورحمة الله تعالى وبركاته بلفت درسو تشاتش اللاي سلا حروفوش ويمدقمو إيان داندو في دلاتوش موجاتشو يتنو يميلون بتحديد مايت جمرا نبر بزيهم بلفو درساتشنم سلا قرورو حرفوش اندازيهم يملاس في دلاتوش جمرانال كنزاوستم قاف كاف جيم شين يا عندهم ضاد النا بتجمريم لام نون راء ايت النبر زار ان شاء الله تعالى يتكررتن يا ملاس فيدلاتوچننا يا كنفر فيدلاتوچن بمايت يمنا تناققنا ميهونو معناتنو ان شاء الله تعالى نياچنن لله تعالى ما درغن سانرسا لمراجعة ياكل وين دغمو لكلسا يهونن زند يالفوتن درسوچ تنش تكاكسان النالفالن بالفو بمناي بسات يا غرورو حرفوچي ميبالوت سدستناچو بلن ايتنال انزي سدست حرفوچم ك3 كفلناچوال ك3 بوتا كفلناچوال انسوم اقصى الحلق لاي ويم دغمو يا غرورو يمچرشا كفل لاي يميوطوت لهلت فيدلاتوچ همز ان ها ناچو بلنال يا غرورو محل لاي يميوطوت دغمو عين ان ح ناچو بلنال يا መጨረሻ ወይም ደግሞ ወደ ከንፈራችን ቀረብ ያለው ጉሮሮ ክፍል ላይ ደግሞ የሚወጡት ሁለት ፊደላቶች ጓይንና ኻ ናቸው ብለን አይተናል። እነዚህ ስድስቶቹ የጉሮሮ ፊደላቶች የሐልቂያ በመባል ይሰየማሉ ወይም ደግሞ ይጠራሉ ሲያሚያቸው ማለት ነው። ከሱ በመቀጠል ያየነው ፊደል ቃፍን ነበር። ቃፍን በመናይበት ሰዓት የመላሳችን መሰረት ማለትም የመጨረሻው ክፍል ከላንቃችን ከላይኛው የላንቃችን ክፍል ጋር በመገናኘት የሚወጣ ፊደል ነው ብለናል። ከሱ ጋር ደግሞ ትንሽ ወደ ከንፈራችን ጠጋ ብሎ የሚወጣው ፊደል ካፍ ነው ብለናል። እነዚህ ሁለት ፊደላቶች የመላሳችን የመጨረሻ ክፍል ወደ ላይ በመውጣት የሚወጡ ፊደላቶች ናቸው ማለትም እየነካ ላይኛውን የላንቃችንን ክፍል እየነካ የሚወጡ ፊደላቶች ናቸው ብለናል። ከዛም ያየነው ፊደል መሐል የመላሳችን መሐል ላይ የሚወጡ ይህ የመላስ ክፍል የላይኛውን የላንቃችንን የመሐለኛው ክፍል ጋር በመገናኘት የሚወጡ ናቸው ብለናል። እነሱም ጂም ሺንና ያ ናቸው። ከዛም በመላሳችን በቀኝ ወይም ደግሞ በግራው ክፍል የላይኛውን የመንጋጋችን የጥርሳችን የመንጋጋ መሰረት በመንካት የሚወጣ ፊደልና በጣም ጥንቃቄ ልናደርግበት የሚገባ ፊደል ብለን ضادን አይተን ነበር። ضاد ከመላስ ጫፍ ላይ ነው የሚወጣው ብለናል። በቀኝ ወይ በግራ ብለናል። በመላሳችን የፊተኛው ክፍል አይደለም የሚወጣው። በመጨረሻ ያየነው ደግሞ ሶስት ፊደላቶች ላም ኑንና ራ ነው። እነዚህ ላም ኑንና ራ የሚባሉት ፊደላቶች ዑለማዎች ሁለት አይነት መውጫ አላቸው ብለዋል ብለን አይተን ነበር። ከፊል ዑለማዎች መውጫቸው አንድ ነው። እሱም የመላሳችን ሐፋ ወይም ደግሞ ወደ ጫፍ የተጠጋው ክፍል ከላይኛው የላንቃችን ክፍል ጋር በመገናኘት የጥርስ መሰረት ምንም የሚያገናኘው ነገር የለም ብለን ነበር። እናም በዚህ አይነት መልኩ የሚወጡ ናቸው ብለው አንድ ነው ብለው ያስቀመጡ ዑለማዎች አሉ ብለናል። ላም ኑን ራ አንድ ነው ቦታቸው ብለው ማለት ነው። ከፊሎቹ ደግሞ አይ ትንሽ ልዩነት አለው ብለው ተናገሩ። እሱም ምንድነው ላም ትንሽ ወደ ውስጥ ገባ ያለ ሆኖ በዚህ ተርቲብ በጻፍ ነው ማለት ነው። ላም ከዛም ኑን ከዛም ራ ወደፊት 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 እያለ ይሄዳል ብለው
ያስቀመጡበት ሁኔታ አለ ብለን ሌሎችን ደግሞ ለዛሬ ለማየት ቀጠሮ ይዘን ነበር። ኢንሻአላሁ ተዓላ የተቀሩትን የምላስ ፊደላቶችን እናይና ወደ ከንፈር ፊደላቶችም የምንሄድ ይሆናል ማለት ነው። ቀጣይ ፊደላቶች የምናያቸው ጣ፣ ዳል እና ታ ናቸው። ዳልና ታ ናቸው። የሶስቱም መውጫ አንድ ነው ቦታቸው። እሱም ምንድን ነው? በምላስ አንጻር ስናየው ከምላስ አንጻር ስናየው ላም፣ ኑን እና ራ የሚወጣበት ቦታ ነው። ሐፈቱ ሊሳን ነው፣ ምላሱ አንድ ነው። ላኪን ወደ ላይ በሚወጣበት ሰዓት የሚነካው ክፍል ላም፣ ኑን እና ራ የሚወጡበትን ሳይሆን ወደፊት ብሎ የላይኛውን የጥርሳችንን የፊት ጥርሳችንን መሰረቱን በመንካት ነው የሚወጣው ማለት ነው። ስለዚህ መውጫቸው ሚን ሐፈት ሊሳኒ ኢዘን ጣ ዳልና ታ የሚወጡት የምላሳችን ሐፋው ላይ ወደ ጫፍ ጠጋ ያለው ክፍል ከላይኛው የፊት ጥርስ መሰረት ጋር በመገናኘት ነው የሚወጡት ማለት ነው። ምላስ ጋር ስናይ ቅድም እንዳልኳችሁ እንደ ምላስ ስናይ ላም፣ ኑንና ራ የሚወጡበት ወይም ደግሞ የሚነካው ቦታ ነው የሚነካው። ላኪን ወደ ላይ በምንመጣበት ሰዓት ወደ ኋላ መለስ ብለን ሳይሆን የምንነካው የጥርሳችንን ይህንን ክፍል እንደ ጥርስ ብናስበው ይህ የላይኛው ጥርሳችን ነው ብንል ላም፣ ኑንና ራ ከጥርሳችን ጋር ምንም የሚያገናኘው ነገር የለም። ጣ፣ ዳልና ታ ግን የጥርሳችንን መሰረት ይህ ክፍል ወደ ላይ ሄዶ እዚህ ላይ ነው የሚነካው ማለት ነው። በዚህ አይነት መልኩ እናወጣዋለን። ስለዚህ ስንናገረው ምን እንላለን? ጣ፣ ዳል፣ ታ። ጣ፣ ዳል፣ ታ። እንደ አማርኛችን ጠ አይደለም ጣን የምንለው፣ ጠ ጡ አንልም፣ ኢነማ ጣ ነው። ስለዚህ ሲራጠል ሙስተቂም ስንል ሲራጠል ሙስተቂም ጣ ነው እንጂ ጠ አይደለም። በዚህ አይነት መልኩ መጠንቀቅ አለብን። ዳልም እንደዛው እንደ አማርኛው ደ ብለን ድርቅ ያለ አይደለም፣ ለየት ያለ የሆነ ድምጸት አለው። ዳል ዳል የጥርሳችንን መሰረት ይነካል ምላሳችን። ዳል ዳል እንጂ ደ ብሎ ድርቅ ያለ አይነት አይደለም። ተ የምናውቀው ነው፣ ተ ብለን የምንናገረው ፊደል ነው። ስለዚህ ጣ፣ ዳልና ተ የሚወጡበት ቦታ የምላሳችን ከጫፉ ጠጋ ያለው ክፍል ሐፋው ማለት ነው፣ ጠረፉ ከላይኛው የጥርሳችን መሰረት ጋር በመገናኘት የሚወጡ ፊደላቶች ናቸው ማለት ነው። ወደ ቀጣዩ ፊደላቶች በምንሄድበት ሰዓት የምናገኘው ሷድ፣ ዛይ እና ሲንን ነው። እነዚህ ሶስት ፊደላቶች ደግሞ የሚወጡበት ቦታ ምንድን ነው? የምላሳችን ጫፉ ቅድም እነዚህ ጣ፣ ዳል፣ ታ እና ላም፣ ኑን፣ ራ ስናወራ ያወራንበት አገላለጽ ምን ነበር? ሐፈት ሊሳን ነበር ያልነው። የምላስ ጫፉ ሳይሆን ከጫፉ ትንሽ ወደ ጫፉ መሄጃ ላይ ነው የሚወጡት። ያኒ ምላስ በዚህ አይነት መልኩ ብናስበው ይህ ጫፉ ነው ብንል እዚህ ላይ አይደለም ላም፣ ኑን እና ራ የሚወጡት እንዲሁም ጣ፣ ዳል እና ታ፣ ኢነማ ወደ መሀል ትንሽ ገባ ብሎ ነው ማለት ነው። እነዚህ ሷድ፣ ዛይ እና ሲን ግን ሚን ጠረፊ ሊሳን ነው፣ የምላሳችን ጫፍ ምን በመሆን ነው የምናወጣው ማለት ነው። ይህ የምላሳችን ጫፍ የታችኛው ጥርሳችን ጫፉ ጋር አንድ ላይ በመገናኘት የሚወጣ ነው። ያዕኒ እነዚህ ፊደላቶች ሲወጡ ምላሳችን ከታችኛው የጥርሳችን ጫፍ ጋር ተገናኝቶ ነው የሚቀመጠው ማለት ነው። ቦታው እዛ ነው የሚሆነው። አስ፣ አዝ፣ አስ። ምላሳችን የትም አይሄድም። ያኒ ጫፉ ጦረፉ የጥርሳችንን የታችኛውን የጥርሳችንን ክፍል እዝች ላይ ያለችውን ማለት ነው፣ እዝች ቦታ ላይ ነው ይህ ጫፍ የጫፉ የምላሳችን ክፍል እዚህ የጥርሳችን ጫፍ ጋር ነው ተረጋግቶ የሚቀመጠው ማለት ነው። ስለዚህ መውጫቸው የት ነው ማለት ነው?
ሚን ጠረፊ ሊሳን የምላስ የምላስ ጫፉ ከታችኛው ጥርስ ክፍል ላዩ ጋ ከላይኛው ጋ በመገናኘት የሚወጡ ፊደላቶች ናቸው ማለት ነው። ስለዚህ ሶስቱ ፊደላቶች ሶድ፣ ዛይ እና ሲን የሚወጡት የምላሳችን ጠረፍ የምላሳችን ጫፍ ጠረፉ ሊሳን ማለት የምላስ ጫፍ ወሚን ፈውቅ ሰናየ ሱፍላ የታችኛው የጥርሳችን የፊት ጥርስ ክፍል ከላይኛው ጋር ያኒ ጫፉ ጋር በመገናኘት ነው የሚወጣው ማለት ነው። አስ አዝ አስ አዝ አስ። ስለዚህ ሷድ፣ ዛይ፣ ሲን እነዚህ ሶስት ፊደላቶች እዚህ ቦታ ነው የሚወጡት። ባለፈውም አይተናል ሷድ ላይ በጣም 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 መጠንቀቅ አለብን። እጅግ በጣም ዱዓ ስናደርግ፣ ቁርአን ስንቀራ፣ ነሽዳ ስንል፣ ሐድራ ስንል ሰዋብን የምንፈልግ ከሆነ በትክክለኛው ቦታ መውጣታቸውን ፊደላቶች እርግጠኛ መሆን አለብን። አላሁመ ሰሊ ዓላ ሰይዲና ሙሐመድ ስል ሷድን የማልጠቀም ከሆነ አላሁመ ሰሊ ነው የሚሆነው። ሰሊ ተብሎ ደግሞ ሶለዋት የለም፣ ትርጉም ይቀይርብናል። እንደ ቀላል ነገር መመልከት የለብንም። እኛ ለራሳችን ሐድራ ቁጭ ብለን ቤታችን ስንልም ይሁን ሰው ጋ ስንሆንም ይሁን የትኛውም ቦታ ይሁን ሷድ ቦታዋ ከሆነ ሷድን ማውጣት ያለብን። አንችልም አንልም፣ ምክንያቱም አረብኛ እጅግ በጣም ቀላል የሆነ ቋንቋ ነው። በጣም ማንኛውም ነገር ምላሳችን ለመልመድ ገር ነው። ስለዚህ መለማመድ አለብን። ሷድን ከሲን መለየት አለብን። ሷድ፣ ዛይ፣ ሲን እጅግ በጣም የተለያዩ ፊደላቶች ናቸው። እንደ ትርጉምም የተለያየ ለውጥ ሊያመጡ ይችላሉና እንደ ምሳሌ ያክል እንይ ካለን ሷድ እና ሲን በትክክል ባለማለታችን ምክንያት የምን ያክል በቃላቶች ላይ ተእሲር እንዳላቸው ምን ያክል የትርጉም ልዩነት እንደሚያመጡ ምሳሌ ለማየት ያክል አንድ ቃልን እንጠቀማለን። እነዚህ ሁለት ፊደላቶች ባ ከሚለው ፊደል ጋር በሚገናኙበት ሰዓት የሚመሰርቱት የሆነ ቃል አለ። ይህ ቃል ምንድን ነው? አሁን እናየዋለን። በጣም ትኩረት እንድንሰጠው ለማሳሰብ ያክል እንዲሆነን ማለት ነው። ያም ቃል ምንድን ነው ብለናል? ሷድና ሲንን ሷድንና ሲንን ከባ ፊደል ጋር በማገናኘት ምን ያክል የትርጉም ልዩነት እንደሚያመጡ እናያለን። ተመልከቱ እነዚህን ሁለት ቃላቶች ልዩነታቸው የሷድና የሲን ብቻ ነው። ላኪን በሁለቱ መካከል እጅግ በጣም ትልቅ ልዩነት አለ። እኔ አረፍተ ነገር በመመሰረትበት ሰዓት ፉላኑን ሶበል ማ ካልኩኝ፣ ምሳሌ አሕመድ ሶበል ማ ካልኩ ትርጉም ምንድን ነው? አሕመድ ውሃውን አፈሰሰ ማለት ነው። ስለዚህ ሶበ ማለት ማፍሰስ ማለት ነው። ኢዘን አሕመድ ሶበል ማ፣ አሕመድ ውሃውን አፈሰሰ። ኢዘን ሶበ የሚለው አፈሰሰ የሚለውን ትርጉም ይይዝልናል ማለት ነው። ሰበ የሚለው ግን እዚህ ቦታ ላይ ካስገባሁት እጅግ በጣም የሚያስቅ የሆነ ትርጓሜ ነው የሚኖረው። አሕመድ ሰበል ማ ካልኩኝ በሷድ ምትክ ሲንን አስገብቼ ሰበ ካልኩኝ ትርጉሙ እንደሚሆነው አሕመድ ውሃውን ሰደበው። ሱብሓነላህ፣ ተመልከቱ ልዩነቱን። ሰበ ማለት ሰደበ ነው፣ ሶበ ማለት ደግሞ አፈሰሰ ነው። ይህን ያክል የትርጉም ልዩነት አለው። ሷድ ራሱን የቻለ ፊደል ነው። ከሲን ጋር ምንም የሚያገናኘው ነገር የለም። ሲን ራሱን የቻለ ፊደል ነው። ስለዚህ ይህን ያክል የትርጉም ልዩነት ያመጣሉ። ሶበ ሰበ። ኢዘን ሱበ ሊልማ ለማለት ሱበ ሊልማ ካልኩኝ ያኒ ውሃ አፈስልኝ ለማለት ውሃውን ስደብልኝ እንደማለት ያክል ይሆናል ማለት ነው። ስለዚህ ይህን ያክል ልዩነት ሊያመጣ ስለሚችል በጣም ጥንቃቄ ማድረግ አለብን ሷድ ላይ።
ስለዚህ ፋቲሐም ላይ ያለ ኢህዲና ሲራጠል ሙስተቂም ሲራጠል ለዚነ አንዓምተ ዓለይህም። ኢዘን በጣም ጥንቃቄ ልናደርግበት ይገባል። ሶላዋት ስንል አላሁመ ሶሊ ዓላ ሙሐመድ ሶለላሁ ዓላ ሙሐመድ ሶለላሁ ዓለይህ ወሰለም፣ ለሌሎች ፊደላቶች ትኩረት እንደምንሰጠው እየፈጠን ሰላይ ሰለም እንደማንለው ሁሉ ሶለላሁ ዓለይህ ወሰለም ስንል ሷድንም በትክክል ማውጣታችንን እርግጠኛ መሆን አለብን ማለት ነው። ይህንን ሙላሐዛ ለመስጠት ያክል ነው እዚህ ላይ ቆም ያልነው። ወደ ቀጣዮች ፊደል እንሄዳለን። እነሱም ዛ፣ ዛል እና ሳ ናቸው። ዛ፣ ዛል እና ሳ እነዚህ ሶስት ፊደላቶች የሚወጡበት ቦታ ጠረፉ ሊሳን ነው። ልክ እንደ ሷድ ዛይና ሲን ሁሉ ጠረፉ ሊሳን ነው። ላኪን ጠረፉ ሊሳን ምን ከመሆን ጋር ነው? ከላይኛው የጥርሳችን ክፍል ጋር በመገናኘት ማለትም ከጫፉ ጋር በመገናኘት የሚወጡ ናቸው። ስለዚህ ሚን ጠረፊ ሊሳኒ፣ ስለዚህ የጥርሳችን ጫፉ ከላይኛው የጥርሳችን ጫፍ ጋር በመገናኘት ነው። ዛል ሳ ዛል ሳ። ዘ ብለን አይደለም የምናወጣው፣ ቅድም ያየነው ሷድ ዛይ ሲን ብለን ስንነጋገር ዛይን አይተናል። ከዘ እና ከዛል ጋር ምንም የሚያገናኘው ነገር የለም አሁንም ማለት ነው። ራሱን የቻለ የሆነ ፊደል ነው። ስለዚህ ዘ ዛል ዛይ፣ ዘ ዛል ዛይ የተለያዩ ናቸው። ስለዚህም የሳእንና የሲንንም ልዩነት በጣም ትኩረት ልንሰጠው ይገባናል ማለት ነው። ልክ እንደ ሷድና ሲን ሁሉ ሳእንም ትኩረት ልናደርግበት ይገባል። እንዲሁም ዛል ዛ ከዛይ ጋርም ልዩነት አላቸው፣ ጥንቃቄ ልናደርግ ይገባል ማለት ነው። ወደ ቀጣይ ፊደላቶች ስንሄድ የምናገኛቸው ፊደላቶች የከንፈር ፊደላቶች ናቸው። በዚህ አይነት መልኩ የምላስ ፊደላቶችን እንጨርሳለን ማለት ነው። 18 ፊደላቶችን አይተናል። ቃፍ፣ ከፍ፣ ጂም፣ ሺን፣ ያ፣ ባድ፣ ራ፣ ላም፣ ኑን፣ ሷድ፣ ዛይ፣ ሲን፣ ዛ፣ ዛል፣ ሳ፣ ጣ፣ ዳል፣ ታ እነዚህን ፊደላቶች አይተናል። ኢዘን እነዚህም ፊደላቶች የምላስ ፊደላቶችን በዚህ አይነት መልኩ አጠናቀናል ማለት ነው። የሚቀሩን ፊደላቶች የከንፈር የሚባሉት ፊደላቶች ናቸው። የከንፈር ፊደላቶች መውጫቸው ሁለት ነው፣ ላኪን ፊደላቶቹ አራት ናቸው። ሁለት መውጫ ነው ያላቸው፣ አራት ፊደላቶች አሉ። በአንዱ መውጫ ላይ አንድ ፊደል ይወጣል፣ በአንደኛው መውጫ ላይ ደግሞ ሶስት ቀሪዎቹ ሶስት ፊደላቶች ይወጣሉ ማለት ነው። እነሱ ምን ምን ናቸው? አሁን የምናያቸው ይሆናል። የመጀመሪያዋ ፊደል ፈ ነች። ፈ የምትወጣበት ቦታ የት ነው ካለን የታችኛው የከንፈራችን ክፍል ከላይኛው የጥርሳችን ጫፍ ጋር በመገናኘት ነው የሚወጣው ማለት ነው። ስለዚህ የታችኛው የከንፈራችን ክፍል ከላይኛው የጥርሳችን ጫፍ ጋር በመገናኘት ነው። ፈ ፈ ፈ ፈ በዚህ አይነት መልኩ ነው የሚወጣው ማለት ነው። አንደኛው ክፍል ይህ ነው፣ የታችኛው የከንፈር ክፍል ከላይኛው የጥርሳችን ጋር በመገናኘት ማለትም የላይኛው የከንፈራችን ክፍል ምንም አይነት ስራ የለውም ፈ በምንልበት ሰዓት ማለት ነው። ምንም የሚያገባው ነገር የለም ማለት ነው። ቀሪዎቹ ደግሞ ሶስቶቹ ፊደላቶች ዋው፣ ባ እና ሚም የሚወጡበት ቦታ የት ነው ይላሉ? ሚን በይኒ ሸፈተይን በሁለት ከንፈሮች መካከል ነው ይላሉ ዑለማዎቻችን። ዋው ባ ሚም፣ ዋው ባ ሚም። ምላስ ምንም አይነት ስራ የለውም፣ እንዲሁም ጥርሳችን ጋር ምንም የሚገናኝ ነገር የለም። በከንፈር ብቻ የምንጨርሳቸው ናቸው። ዋው ባ ሚም ማለት ነው። ስለዚህ ሁለት መውጫ ነው ያሉት የከንፈር ፊደላቶች። አንደኛው የታችኛው ከንፈር ከላይኛው ጥርሳችን ጋር በመገናኘት የሚወጣ ሲሆን እሱም ፋ ነው ብለናል። ሌሎች ሶስት ፊደላቶች ዋው፣ ባ እና ሚም ደግሞ በሁለት ከንፈሮች መካከል ነው የሚወጡት ማለት ነው። ስለዚህ በዚህ አይነት መልኩ የከንፈር ፊደላቶችን አጠቃለናል። በጣም ቀላል የሆኑ ፊደላቶች ናቸው።
ቀጣይ የምናየው እና የመጨረሻው ለዛሬም ደርሳችን የመጨረሻ የምናየው ጉናህ ብለን ያየነው ነው። ኸይሹም ላይ ወይም ደግሞ ሰርን ላይ የሚወጣው ነው። ጉናህ ማለት መቼ ነው የሚወጣው የሚለውን አሁን እንይ። ይህ ጉና የሚባለው ድምጸት በሁለት ፊደላቶች ብቻ ሐሰር የተደረገ ነው። እሱም ኑን እና ሚም ናቸው። እነዚህ ሁለት ፊደላቶችም ስኩን በሚሆኑበት ሰዓት ነው። ኑን ሳኪና ሆና ለአኒ ለብቻዋ የተጻፈችም ጊዜ የሚሆን ተንዊንም ሆና መጣም ቢሆን በሁለቱ ሁኔታ ሳኪን ከሆነች ጉና ያስፈልጋታል። በተጨማሪም ሚም ሳኪን ስትሆን ነው ማለት ነው የሚወጣው። አንደኛው ኑን ነው፣ ሁለተኛዋ ሚም ነች። ስለዚህ ሁለቱም ፊደላቶች ስኩን በሚሆኑበት ሰዓት የሚወጣው ድምጸት ጉና ይባላል። መሰለን ሚም መሰድ ስንል ሚም መሰድ ነው ብለናል ባለፈውም ስናይ። ይህች ኑን ሳኪን ነች። ስለዚህ በምናወጣበት ሰዓት የምንቀራው በምን አይነት መልኩ ነው? ሚም መሰድ ኑን ሳኪን ስለሆነች ሚን መሰድ ብለን ኑንን አውጥተን አንቀራም ማለት ነው። በተመሳሳይም ሚም ስኩን በምትሆንበት ሰዓት የሚወጣው ድምጸት ጉና ይባላል ማለት ነው። ኢዘን በዚህ አይነት መልኩ ነው የምናወጣቸው፣ ቦታቸው ይህ ነው። ጉና የሚባለውን ለማወቅ ባለፈው አንድ ያየነው ነገር አለ። አፍንጫችንን ይዘን በምንቀራበት ሰዓት ምንም አይነት ፊደላቶች ከኛ ሊወጡ አይችሉም በጉና ሰዓት ብለን አይተናል ማለት ነው። በዚህ አይነት መልኩ 28ቱን ፊደላቶች የት የት ነው የሚወጡት የሚለውን ያጠናቀቅን ይሆናል ማለት ነው። ኢንሻአላሁ ተዓላ በቀጣዩ ደርሳችን ላይ የምናየው እነዚህ ፊደላቶች ብቻቸውን ሲሆኑ መሀል ላይ ሲመጡና እንዲሁም መጀመሪያና መጨረሻ ላይ ሲመጡ አጻጻፋቸው በምን አይነት መልኩ ነው ያኒ ያጻጻፋቸው ቅርጽ በምን አይነት ነው መሆን ያለበት የሚለውን ቃዒዳ ወይም ደግሞ መመሪያ ስላለው በአረብኛ ቋንቋ እንዲሁ በዘፈቀደ ሰው እንደፈለገው ሳይሆን የሚጽፈው የተቀመጠለት የሆነ ቃዒዳ አለ። አቀማመጡን ሁሉን ኢንሻአላሁ ተዓላ ማየት የምንጀምር ይሆናል ማለት ነው። እስከዛው ድረስ ሙራጃዓ ማድረጋችንን ሁሌ ማነርሳ። ተሰብስበን በምንቀመጥበት ሰዓት ከቤተሰብ ጋር እያንዳንዳችን ሙራጃዓ አድርገን ብንጠያየቀው አንተ እንዲህ ይህኛውን ሐርፍ የት እንደሚወጣ ተናገር፣ አንተኛውም ተናገር እየተባባልን ብንማማር እጅግ በጣም ትልቅ ለውጥ ልናመጣበት እንችላለን። በንግግራችንም ላይ ቁርአን በመቅራታችንም ላይ በሌሎችም ላይ ይጠቅመናልና ትልቅ ትኩረት ልናደርግበት ይገባል መልእክታችን ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።